ቦምቡ እንዲጠመድ ያዘዘው ማን ነው? እሱን ካገኘሽ ይበቃል። ማን ይመስላል? አላውቅም፣ አንቺ ንገሪ። አንቺ ማን ይመስልሻል? ሁሉም ገዳዮች ናቸው። ግን ወደ ማን እየተመለከትክ ይሆን? በጣም መፍታት የሚከብድ ሚስጥር ነው። ማግኘት ካልቻልሽ ነው ይሄንን ማወቅ አለብኝ። አታስብ አታስብ፣ እኔ ስለዚህ ምንም ጥርጣሬ የለኝም። ግን ያው ትንሽ ጊዜ መፍጀቱም አይቀርም። ማንም ቢሆን በእርግጠኝነት ማወቅህ አይቀርም። ገዳዩን በደንብ ትቀርበዋለህ። አንተ እንደምትመጣለት ባያውቅም እንኳን ሁሉንም ነገር በፍራቻ መያዝ አለበት። የግድ ሁሉንም ነገር መደበቅ አለበት። አትጨነቅ አትጨነቅ፣ በጣም ብዙ ነገሮችን አስተካክል ያውቃሉ። ማንም ሰው ሊያስተካክላቸው የማይችላቸውን ነገሮች። ፍርደኞቹ ዘወትር ከሰኞ እስከ አርብ ከምሽቱ 3 ሰዓት ላይ በቃና